ያላችሁበት እግዚአብሔር ሰላምና ፍቅር ይድረሳችሁ ይያልን ሳምንታዊውን የቤተ ክርስቲያን ታሪክ ዝግጅታችንን ይዘንላችሁ ቀርበናል። አሁን ባለንበት ወቅት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በገዛ ሀገሯ እየተሰደደችና ከመቾም ጊዜ በባሰ በውስጣዊና በውጫዊ ተጽኖዎች እየተፈተነች ትገኛለች። የተለያዩ ድብቅና ግልጽ የሆኑ ጥቃቶች በተቀናጀ ሁኔታ ባላውያን እየተሰነዘረባት እንደሚገኙም የማይካድ ነው። እውነቱን በመድፈን የተለያዩ የአሰት ርክቶች ኃላፊነት በጎደላቸው የመገናኛ ብዙሃን ባለሙያዎች ሳይቀር እየተሰራጩ ሲሆን እነዚህን የአሰት መረጃዎች ሀ የሚል እስኪጠፋ ድረስ ቅድስት ቤተ ክርስቲያንን እያጠለሹ ይገኛሉ። ታዲያ ይህን ሁኔታ በመገንዘብ በማህበረ ቅዱሳን የአዲስ አበባ ማዕከል የተለያዩ ኦርቶዶክሳውያን ጋዜጠኞችን እና የሚዲያ ባለሙያዎችን በመጋበዝ ከሙያ ስነ ምግባርና ኦርቶዶክሳዊ እሴት አንጻር በወቅታዊ ሀገራዊና ቤተ ክርስቲያናዊ ሁኔታን አስመልክቶ የምክክር መድረክ ግንቦት 14 ቀን 2013 ዓ.ም በሰሜን ሆቴል አዘጋጅቶ ነበር። የዚህ ምክክር መድረክ አጠቃላይ ዓላማም አሁን ባለው ሀገራዊ ቀውስና ቤተክርስቲያናዊ ሁኔታ ኦርቶዶክሳዊ ጋዜጠኞች እና የሚዲያ ባለሙያዎች የሚኖራቸው አውንታዊ አስተዋጽኦ ማሳደግ እንደሆነ የተገለጸ ሲሆን በአብያተ ክርስቲያናትና በምዕመናን ላይ የሚደርስ ጥፋትን በሚዛናዊነት እንዲዘግቡ ማስቻል፣ ቤተክርስቲያናዊ እና ሀገራዊ በሆኑ ጉዳዮች ሙያዊ ስነ ምግባራቸውን እና ኦርቶዶክሳዊ እሴት ተጠቅመው ትክክለኛና እውነተኛ መረጃ ለማህበረሰቡ እንዲሰጡ ማስቻልና እውነተኛውን የቤተክርስቲያንን ገጽታ ለዓለም ማህበረሰብ እንዲያስተዋውቁና ከቤተ ክርስቲያናቸው ጎን እንዲቆሙ ማስቻል ሌላው ከዝርዝር ዓላማዎች መካከል የሚጠቀሱ ናቸው። ጋዜጠኛና የማህበረ ቅዱሳን ኤዲቶሪያል አገልግሎት ማስተባበሪያ አባል የሆኑት ወይዘሮ መሰረት ከበደ ያቀረቡትን የውይይት ሐሳብና አጠቃላይ ምክክር መድረኩ ምን ይመስላል የሚለውን በዚህ በመጀመሪያው ዝግጅታችን ላይ እናቀርባለን። እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ። ባለሙያዎች የሚኖራቸውን አውንታዊ አስተዋጽኦ ማሳደግ ነው። ስለዚህ ከኛ የሚጠበቀው ምንድነው? ከዚህ ስንወጣ በምን እዚህም ይያለን በምን መልኩ ነው አውንታዊ አስተዋጽኦ የሚኖረን? አሁን ካለን አሁን የለንም ማለት አይደለም። በየምንችለው በጸሎትም ሊሆን ይችላል፣ በጉልበትም፣ በእውቀትም፣ በሙያችንም እያገዘን በሚዛናዊነት መረጃን ለህዝብ ማቅረብ ነውና ሚዛናዊነታችንን ጠብቀን እንዴት እንዘግብ? ምክንያቱም እዚህ ጋር ኦርቶዶክሳዊነት አለ፣ እንደገና ደግሞ ሚዛናዊነት አለ። እነዚህ ነገሮች እንዴት እያስታረቅን እንሄድ? ሌላው ሙያዊ ስነ ምግባርንና ኦርቶዶክሳዊ እሴቶችን በጠበቀ መንገድ እንዴት እየሰራን እንሄድ? እዚህ ላይ ልምድ መለዋወጥ በጣም ይጠቅመናል። ምክንያቱም አንዳችን ጋር አሳሪ የሆነ ኤዲቶሪያል ፖሊሲ ምናልባት ሌላው ጋር ፈቃጅ ሊሆን ይችላልና ያንን ሁኔታዎች እንዴት ያለፈን ዛሬ ላይ ሙያዊ ግዴታችንን እየተወጣን መጣን የሚለውን እናያለን። ሌላው ኢትዮጵያዊ ጨዋነት የሚለው ነገር ነው። እንግዲህ አንዳንድ ቃላት በጣም ለምደናቸው በርግጥ ትርጉማቸውን ብንጠየቅ ምናልባት መግለጽ ማንችላቸው ሊሆን ይችላሉ። አንድ ሐሳብ ነግራችኋለሁ በኋላ በጣም ደስ ይለኛል። ግን ግለጭና አስረጅን ብትሉኝ በጣም የሚከብደኝ ጽንሰ ሐሳብ አለና አምጥቻለሁ። እሱ ላይም ትንሽ እንትነልበታለን። ሌላው ማስተዋወቅ የሚለው ነገር ነው። ቤተክርስቲያን በጣም የምናስተዋውቅላት እኛም አውቀ ነው። በመጀመሪያ ደረጃ ልናስተዋውቅላት የሚገቡ በርካታ የሚዳሰሱ የማይዳሰሱ ሀብቶች አሏት። እነዚህን የማስተዋወቁ ኃላፊነት እንዴት አድርገን መወጣት እንችላለን የሚለውን እናይበታለን። ሌላው ቀደም ግዛቸው በጣም አስረግጦ ሲናገር የነበረው የእውነት ጉዳይ ነው እና እውነት ደግሞ መስዋዕትነት ትጠይቃለች። ስለዚህ ይሄንን እውነት ለመኖር
ይሄንን እውነት ሌሎችም እንዲኖሩት ታዳሚዎቻችን፣ ተመልካቾቻችን፣ ተከታዮቻችን ይሄንን እውነት እንዲኖሩት እንዴት ምንድነው መክፈል ያለብን መስዋዕትነት? ይሄንንም እንድናስበው ይፈልጋሉ አዘጋጆቹ። ሌላው የምንጭ ጉዳይ ነው። ከተገቢው ምንጭ እንግዲህ ብዙ ጊዜ የምንጭ ጉዳይ ችግር እንደሚፈጠር ታውቃላችሁ። በየትኛው መስክ ሁሉ ምንጭ ላይ ሆን ይችላልና ትክክለኛው ተገቢው ምንጭ የትኛው ነው የሚለውን እሱንም ስለ ተገቢ ምንጭም ማወቅ ማስተዋስ እንደሚገባ የዚህ የውይይት ዝርዝር አላማዎች ውስጥ አንዱ ነው ማለት ነው። እንግዲህ ከርሱ እንዳያችሁት አሁን ካለው የቤተክርስቲያንና ሀገራዊ ሁኔታ አንፃር ነው ነገሮችን የቃኘን። ወደፊት ምን እናደርግ? አሁን ያለው ሁኔታ እንዴት ይሄንን ዘመን እንዴት በጋራ ተደጋግፈን እንለፈው የሚለውን ያለችበትን ሀገራዊ ሁኔታ ብናቀው እየኖር ነው ቢሆንም እስኪ ምን ይመስላል? ምን መልካም ጎኖች አሉት? ምንስ የኛን ጥራት የሚጠይቁ ጉዳዮች ከፊታችን ተደቅነዋል? እንግዲህ ላለፉት በርካታ ከሁለት አስር ሰዓት በላይ እንደውም ወደ 3-10 የሚጠጋ ዘመን የቤተክርስቲያን አንድነት ተከፍሎ የነበረበት ዘመን ነውና ያንን ዘመን እግዚአብሔር በቸርነቱ አሳልፎ አሁን አንድ ሆነናል እና ያ ጥሩ መልካም አጋጣሚ ነውና ይሄንን ያለንበትን ሀገራዊና ቤተክርስቲያናዊ ሁኔታ አርገን መውሰድ እንችላለን። ሌላው የቤተክርስቲያኒቱ መዋቅር ነው እና እታች እኛ ድረስ እያንዳንዳችን ድረስ ማንም ባልቻለው መልኩ ያንዳንዳችን ድረስ የተዘረጋ መዋቅር መኖሩም ያ ሀገራዊና ቤተክርስቲያናዊ ሁኔታው ነው። የምእመናኑ ቁጥርም ቀላል የሚባል አይደለም። ብዙዎች የሚቀኑበት ነው። በተለይ ኢትዮጵያዊ ያልሆኑቱ በጣም የሚቀኑበት ነው። እንኳን ሁላችንም ተቆጥረን አይደለም አንድ በዓል ላይ ወርሃዊ በዓል ያውም ሀገር አቀፍ ላይሆን ይችላል ወርሃዊ በዓል ላይ ተገኝቶ ሰውን ሲያዩት በጣም እስኪገርማቸው ድረስ አገር ነቅሎ የመጣ እስኪመስላቸው ድረስ የሚደነቁበት የህዝብ ብዛት አለ። ሌላው በየሊቃውንቶቿ አይምሮ ውስጥም ልቦና ውስጥም እና በየእቃ ቤቶች ውስጥ ያለ የተከማቸ እውቀት አለ። አንድ ቅድም ሲያስተዋውቅ ስነ ጽሑፍ ተምራለች ብሏችኋል አይደለ? መዝሙረ ዳዊት ሁላችንም እናውቃለን። መዝሙረ ክርስቶስ ሲባል ሰምታችኋል። መዝሙረ ክርስቶስ የሚባል መጽሐፍ ስለመኖሩ ሰምቶ ማያውቃል? አጣቂ መዝሙረ ክርስቶስ የሚባል መጽሐፍ አለ። የሊቃውንት መጽሐፍ ነው። እኔ በቅርቡ መዝሙረ ማርያም የሚባል እንዳለ ሰማሁ እና በጣም ገረመኝ። እንግዲህ የቤተ ክርስቲያኒቱን መጽሐፍት ያውቃሉ ከሚባሉ ሰዎች ጋር ውያለሁ ብዬ ልቤን ከፈት አድርጌ ማውራት እና ገረመኝ። ስለዚህ ብዙ እኛ ማናቃቸው ብዙ ማወቅ የሚገባት ልንጠይቅ የሚገቡን ሀብቶች እንዳሉ እነዚህን የመሳሰሉ ነገሮች ማሳያዎች ናቸው። በመንግስት መዋቅር ውስጥም ተሰማርተው የሚያገለግሉ እህትና ወንድሞች አሉ። እንደው በቅርብ የምናውቀውን ምሳሌዎች ብናይ በጣም ነገረኛ ተፈጥሮ ስላለ ሊሆን ይችላል አላውቅም። ከባለፈው 3-4 ልጆች በአምባሳደርነት ሲሾሙ የማህበረ ቅዱሳን እንዳለ ገባበት ተብሎ ጩኸት ነበረና ያው እንደነገርኳችሁ ነገረኛ ስለሆንኩ እስኪ ምንድነው እየሰሩ ያሉት እነዚህ አምባሳደሮች ብዬ እከታተላለሁ እና ጥሩ ለኔ ደስ የሚል እንቅስቃሴ እያደረጉ ነውና እንደነዚህ አይነት በመንግስት መዋቅር ውስጥ ሆነው ግን ደግሞ ጥሩ ስራ የሚሰሩ ወንድም እህቶች ማግኘታችን እንደውኛ በቅርበት የምናውቃቸው ናቸው። ሌሎችም ሊኖሩ ይችላሉና እነሱ መኖራቸው አገራዊ ሁኔታው እንግዲህ እየፈጠረልን ነገር ነው ማለት ነው። በቅንነት ቤተክርስቲያንና ማህበረሰቡን ራሳቸውን ቤተሰቦቻቸውን በማገልገል አርአያ የሚሆኑ ወገኖችም አሉ። የማህበሩም አባላት የቤተክርስቲያንም ልጆች አንዳንድ ጊዜም ከኛም ያልሆኑ ሰዎች በቤተክርስቲያን አገልግሎት ውስጥ ምናገኝበት ጊዜ አለ። እንደነዚህ አይነት መኖራቸው ጥሩ ነው። አገራዊ ሁኔታው ሁልጊዜ የሚያሳዝን የሚያስጨንቅ ብቻ አይደለም። እንደነዚህ አይነት ተስፋ የሚሆኑ ነገሮች አሉትና ጥሩ ነው። አብነት የሚሆን የትምህርት ስርዓት ቤተክርስቲያን ያላት መሆኑ ነው። አሁን ችግር የሆነብን ምንድን ነው? ከዚህ ይሄ አብነት ነው ከምንለው የስርዓተ ትምህርት ውስጥ ወስደን እየጎዳን ነው
እያልን ወደ ምናማው የትምህርት ስርዓት ውስጥ እንዴት አድርገን እናስገባው የሚለውን ነው መፈተሽ ያለብን። ባለፈው የትምህርት ሮድ ማፕ ሲቀርጽ አንዱ በጣም አንገብጋቢ ጉዳይ ሆኖ ርዕሰ ጉዳይ ሆኖ የወጣው እነዚህን ሀገር በቀል ትምህርቶችን እንዴት አድርገን ወደ ዘመናዊው እናስገባው የሚለው በጣም ጭቅጭቅ አስገብቶ አስነስቶ የሚያስገቡበትን መንገድ አጥተውት እንዲሁ በንጥልጥል የቀረ ነው እና በደንብ ጥናትም ተደርጎበት ይሄ እንደዚህ አንድምታቸው ከፍ ያሉ ነገሮችም ቤተክርስቲያን ውስጥ እንዳሉ ተገንዝበን እነዚህ ነገሮች ወደ መፈተሹ ጥያቄዎችን እየጠየቅን ወደ መፈተሹ መግባትን እንደሚጠበቅብን የሚያሳይ ቤተክርስቲያናዊና አገራዊ ሁኔታ አለ ማለት ነው። አርአያ የሚሆኑ ብፁዓን አበው እንዲሁም ገዳማትና አብያተ ክርስቲያናት መኖራቸው ከተከዜ ሰማይ ስር ሚል በኢኦቲሲ የቀረበ ያየ ሰው አለ? ሁለት ክፍል ዶክመንተሪ ነው። በእናታችሁ እዩት። በቃ በገዳማቶቻችን ተስፋ ታረጋላችሁ። እኔ በጣም ነው ደስ ያለኝ እና ራሴ አይቼው እንደሆነም መስሪያ ቤት ሁሉ በጣም እዩት ብዬ እኔው ራሴ ሆንኩና እንደነዚህ አይነት በቃ ምንም ቢሆን እንደ ተወርዋሪ ኮከብን ብልጭ ብለው የሚጠፉም ቢሆኑ መኖራቸው ተስፋ እንድንሰንቅ ያደርገናል። በየዘርፉ ተጠቃሽ ተግባራት የሚያከናውኑ ባለሙያዎች ያሏትም ሆኗ ጨከን ብለው የቤተ ክርስቲያንን ህመሟን ለመታመን የቆረጡም ልጆች መኖራቸው አሏት። ልጆች እንደው ሁላችንም ስንፍ ያለን አይደለንም። ጨከን ብለው አንዱን እንደው ብዙም ባይሆን አንድ ድንጋይ ንጣን አንድ ጠጠር ኖርውር ብለው የተነሱ ልጆች አሉና ይሄም የአገራዊ ሁኔታው እንደው አንድ ቀመም ነው። በዘርፉ የተካኑና የቤተ ክርስቲያን ጉዳይ ግድ የሚላቸው ባለሙያዎችም አሉና ይሄ አገራዊ ሁኔታው ነው። እንግዲህ እንደዚህ ልባችሁን ከፍ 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 የሁላችንንም ካረገን በኋላ ቀጣዩን አገራዊ ሁኔታ ደግሞ እንየው። የሰዎች በማንነታቸው ወይም በዘር በሃይማኖት የመገደል ሁኔታ እንግዲህ የዕለት ተዕለት ቀለባችን ከሆነ ሰነባብቷል። የምናዝንበትም ብዙ የተባባልንበትም ያልንበትም እግዚአብሔር ያደላቸው ደግሞ ያለቀሱ ያነቡበትም ነው የጸለዩበትም ጉዳይ ነውና ይሄም አገራዊ ጉዳይ ነው። የእርስ በርስ መጠላላት መጠላላቱ ብቻ አይደለም የኔ ይበልጥም ጉዳይ አለ። የኔ ሐሳብ ይበልጥም አይደለም እኔ እበልጥ ነው እኔ እበልጥ ይሆንና ነገሮች ሁሉ ወደ ራስ የተደረጉበት ነው። ሐሳብ ቢሆን የኔ ሐሳብ ቢበልጥ ቢሆን ሐሳብ ላይ ቢያበቃ ጥሩ ነው። ሐሳብ ይፋጫል። አንዳችን ሐሳብ በሚፋጭበት ጊዜ እርስ በራሳችን እየሰላን እየተሳሳልን የምንሄድበት ይሆናል። ነገር ግን እኔ ሲገባበት መገዳደል ላይ አደረሰ። መሳሳል ሳይሆን መገዳደል አደረሰና እንደሱ አይነት መኖሩ ነው። ሌላው የቤተክርስቲያንን የጥቃት ኢላማ መሆን ነው። እንግዲህ በሁሉም ረገድ ከመዋቅርም አንፃር ልትሉት ትችላላችሁ። የሉዓላዊነቷንም ጉዳይ አደጋ ላይ የሚጥሉ ጉዳዮች በርካታ ነገሮችን ስናይ ነበረ። ቤተክርስቲያን ደግሞ ሁል ጊዜም እንግዲህ እኔ እስካየሁት ድረስ ብዙ ጊዜ ምላሽ ነው የምንሰጠው፣ በቃ ስንመልስ ስንመክት ነው ያለ ነው። ስትራቴጂክ ሆኖ በደንብ ነገሮችን እያጠና ይሄ ነገር ሊመጣ ነው እንዲህ እናድርግ ብሎ ቅድም ያየነው ግለሰብ ድረስ የተዘረጋ መዋቅር አለ አይደለ? እዛ ድረስ መረጃው እንዲደርስ የሚያደርግ ሁኔታ ዝግጅት ማጣታችን ያም አንዱ አስቸጋሪ ነገር ነው። ሌላው ደግሞ ቤተክርስቲያኒት ውስጥ እንደው ቤተክርስቲያንን የማያስቀድሙ ግለሰቦችም ተሰክስገው ህመም እየሆኗት እርስ በራሳችን እየተቋሰለን እያዘነን የምንሄድበትም ጉዳይ የቤተክርስቲያናችንም የሀገራችንም ጉዳይ ነው። እንግዲህ ቤተክርስቲያን እየተቃጠለ ነው። ቤተክርስቲያን ስንል እንግዲህ ቤተክርስቲያን የምትሰጠው የቤተክርስቲያንን ትርጉም እንዳለ አድርጋችሁ አስቡት። ህንፃ ቤተክርስቲያኑን ብቻ ሳይሆን የክርስቲያኑም ህብረት እኛም ክርስቲያኖቹም እያለቅን ነው። እንግዲህ እግዚአብሔር እየጠራ የሚወስዳቸውን በቸርነቱ እነሱም እየሄዱ ነው። በእንደዚህ በመጥፎ ነገሮችም በእርስ በርሳችንም የምናደርገው ነገር እያለቅን እየተጎዳን ያለንም ስላለን እሱም እንደ ችግር ነው እና የቤተ ክርስቲያን የሚዳሰሱትንም የማይዳሰሱትንም ቅርሶቿን፣ ሀብቶቿን በቃ እንደ ሁሉም ሰው ምን የሚባል አባባል አላቸው ፈረንጆቹ፣ የሁሉም የሆነ ሰው የማንም ነው ይላል።
ባለቤት አልባ ነው የሚሆነው። የሁሉም ከተባለ ባለቤት አልባ ይሆንና ማንንም የሚዘርፈው ማንንም የሚዘልፈው ይሆናልና እንደነዚህ አይነት ሁኔታም አለ። ሌላው ቁሳካላዊነቱ ይሄ ለመንፈሳዊ ልዕልና ያለንን መሳብ እየገደለብን ነው እና እሱም አንድ ያለንበት ሁኔታ ነው። ታሪኩን ራሱን የማያውቅ ለማያውቅም የማይጥርሰው እየበዛብን ነው። አይ ምን ታሪክ አለና ደሞ የኢትዮጵያ ታሪክ ይላል። የቤተክርስቲያንም ታሪክ ሲነገር አይ ይላል በዛው በለመዳፉ እንደው ቆም ብሎ ምናልባት ማላቀው ነገር ሊኖር ይችላል እስኪ ለመርመረው የማይል ማለት ነው። ያው ያለ መደማመጥ ችግራችን የስነ ምግባር መላሸቁ በጣም አሳሳቢ ደረጃ የደረሰበት ነው። የሃይማኖት አባቶች፣ ሸምጋዮች፣ አሸማጋዮች ድሮኮ በገላጋይ ሲባል ገላጋይ ይከበር ነበርና አሁን ገላጋይ የሚፈነከትበት ነው። ምንም ችግር የለም። እና እንደነዚህ አይነት መንፈሳዊ አባቶችን ሁሉ እስከ መድፈር የደረስንበት ነው። ይሄ በእኛ ቤትም ብቻ ሳይሆን በቃ ይሄ አገራዊ በሽታም እየሆነ ሌሎችም ጋር እየታዘብ ነው። አቤቱ አቤቱ ያልንበት ያለነው ጉዳይ ነውና ብሔራዊ ኩራት ወይም ሌላው የአባይ ጉዳይ ነው። የአባይን ጉዳይ አሁን ዝም ብዬ የሚወጡ ጽሑፎችን ሳያቸው ምን አይነት ስሜት እየፈጠረብኝ ነው። አሁን ይሄ ብሔራዊ ኩራት እምርትነቱ እንዳለ ነው፣ ልክ ነው። ይሄ ከውሃ ፖለቲካ ምናምን ጋር ያለውም የዛ ጠብ መነሻም ነው። ለፖለቲካ ያለን ያላገገመ ስሜትም እንግዲህ ያለንበት አገራዊ ሁኔታ ነው። እንግዲህ ታሪክን አስመልክቶ እነዚህ የተጻፉ ያገኘኋቸው ነገሮች ናቸው። ስለ ኢትዮጵያ ስለ ሀገራችን እንደ ኩርኩር ስላደረጉኝ ነው እዚህ ጋር ያሰፈርኳቸው። እንግዲህ የኦርቶዶክሳውያን የብዙሃን መገናኛ ባለሙያዎች ሚና ምንድን ነው? አራት ኃላፊነቶች እንደው ብንጋራ ከሚል መነሻ እነዚህን ይዘናል። መንፈሳዊ ኃላፊነት፣ ሙያዊ፣ ስነ ምግባራዊ እና ህጋዊ ኃላፊነት ይዘን ስራችንን መስራት እንችላለን። ይሄንን ስንቅ አድርገን ማለት ነው። እንግዲህ መንፈሳዊ ኃላፊነቱ ለመንፈሳዊ ልዕልናን መላበስ ነው። እንግዲህ ነገር ሁሉ ከራስ ይጀምራልና ራሳችንን በመንፈሳዊ ጥንካሬ ካልሞላ ነው፣ በመንፈሳዊ ተስፋ ካልሞላ ነው። አሁን እንግዲህ ያየናቸው ነገሮች አንዳንዴ በጣም ተስፋ ያስቆርጡና በጣም ሊያሳዝኑን ይችላሉ። እንኳን ሌላውን ልናነቃ ደግሞ ድክም ባለ መንፈስ ሌላውን የሚያነቃቃ ጽሑፍና ስራ አይቀርብም እና እነዚህን ወደ መንፈሳዊ ልዕልና ራሳችንን ከፍ ማድረጉ እንደ አንድ የራሳችን ኃላፊነት አድርገን ብንወስደው፣ ሌላ በሙያቸው ውስጥ ሆነ መንፈሳዊ ኃላፊነት እንዳለብን መረዳት። አዎ ብዙዎቻችን በመንግስትም በግልም በድርጅት ተቋማትም ውስጥ ነው የምንሰራው። የድርጅቱ ህጎች፣ መመሪያዎች፣ ፖሊሲዎች ይገዙናል። ግን በዛችም ውስጥ እያንዳንዱ ህግ የራሱ ክፍተት አለው እና መሽሎክሎኪያ ህግ አትጠፋ። እሷን ጥንቅቅ ብሎ መፈለግ ነው። ብዙ ጊዜ እንደው እኔ በጣም የድርጅቱን ኤዲቶሪያል ፖሊሲ፣ መመሪያዎች እንደዚህ በጣም አስፈላጊ ህግጋትን ጥንቅቅ አድርጎ አንብቦ የሚያውቅ ሰው ካለ እኔ በጣም አደንቀዋለሁ። ብዙ ጊዜ ይሄንን አናደርገውምና ያሉትን ነገሮች ካወቅን መውጫ መንገዱን እናገኘዋለን እና እሱንም ብናይ እውነትን ፍለጋ እንግዲህ ራሳችን ፈልገን ሌሎችን የመገናኛ ብዙሃን ስራ በራስ ብቻ አያበቃምና ሌሎችም እውነትን እንዲፈልጓት ማነቃቃት ማደፋፈር ነው። እውነትን ብቻ ለራስ ማመን እንግዲህ ቅድም ጌታ ግዛቸውም ጠንከር አድርጎ እንዳነሳለን እውነትን ስለ እውነት ነው። አንዳንድ ጽሁፎችን ብታዩ የጋዜጠኛ ስራ እውነትን መፈለግ ነው፣ ፈልጎ ሌሎችም እንዲፈልጓት ማድረግ ነው። ስለዚህ ይሄ ሁልጊዜ ብዙ ጊዜ እኛ ምንድነው ስራችን ዘገባ ነው፣ ሪፖርቲንግ ነው። ሪፖርት ካደረግን ከተላለፈ በቃ የሚል የጋራ ግንዛቤ ነው ያለን። ግን እውነትን ፈልጎ ለሌሎችም የእውነትን ማሳየት ነው የጋዜጠኝነት አንዱ ሚናውና ቀድም የምንጭንም ነገር አንስተናል። ከእውነተኝነቱ እንግዲህ አረጋግጠን ማቅረብ ማለት ነው። እንግዲህ አሁን የብዙሃን መገናኛ ዘዴዎች የመንግስት አላማዎች ሌላ ናቸው። ሚዲያ ፖሊሲው ላይ የተዘረዘሩት ሌሎች ናቸው እና
ይሄንን ግን ያው በጋራ መንጋራውም ነው። እዚህ ላይ ግን እኛ እስካሁን የቤተክርስቲያን መገናኛ ብዙሃን በህትመትም በኤሌክትሮኒክ ያሉትም በአብዛኛው በማስተማሩ ላይ ያሉትን ማጽናቱን የሌሉትን ማምጣቱን ማስተማሩን ማሳወቁን እንዲህ ነገሩ ላይ ያደርጋሉ። ከማሳወቅ አንፃር እንደው ይሄ ያለን ይሄ የለንም ይሄ እንደዚህ ብናደርግ ከሚለው በተጨማሪ የውይይት አጀንዳዎችን ማምጣት ወደዛ ከፍ ብናረጋው እና የመረጃ ፍሰታችንን ማፋጠን ብንችል ይሄ ከምን ጋር ይሄዳል? አንደኛ የተደራጀ የመረጃ ቋት ማጣታችንም ነው። ለመረጃ በቃ ይሄን አንድ መረጃ የፈለገ ሰው እዚህ ቦታ ሄዶ ማግኘት ይችላል። እኔ ጋዜጠኛ በነበርኩበት ዘመን ማህበረ ቅዱሳን ለኔ በቃ ደበኛ የመረጃ ቋት ነው። ሮጬ እመጣለሁ የሆነ ነገር ስፈልግ እዚህ ውለዱ ነው። ምንም እንትን የለም አለም ምንም በቃ እንዲህ ልሰራ ነው እንዲህ ስለምፈልግ አምጡ ነው። ስለዚህ ይሰጠኛል የምችለውን በራሴ ጥሬ ማድረግ እችላለሁና እንደነዚህ አይነት የተጠናከረ የመረጃ ተቋም ያለመኖሩን ጉዳይ ሊሆን ይችላልና ይሄንንም እንግዲህ አንዱ ልናስብበት እንደ ማህበርም እንደ ቤተክርስቲያንም ልናስብበት የሚገባ ጉዳይ ነው። አድቮኬሲ እንግዲህ ይሄ ተጽዕኖ የመፍጠሩ ጉዳይ መረጃን በደንብ የማደራጀትን ስራ፣ ማስረጃዎችን የማደራጀትን ስራ፣ የመተንተንን ስራ ይጠይቃል። ዝም ብሎ ውስጥ ቢያስቀምጡት ምንም ማላገጫ ነው የሆንበት ያለ ነው። ተንትኖ በደንብ አደራጅቶ ተንትኖ ትርጉም ሰጥቶ ለህዝብ ካላቀረቡት መረጃ ምንም ነው ማይሆነው ከምንም አያድልም እና ከዚህ አንፃር ወደዚህም የመሄድ አቅም ሊኖረን ይገባል። እነዚህን አላማዎች ይዘን በመነሳት ማለት ነው። ሙያዊ ኃላፊነት የሚለውን ስናይ የሙያው ስነ ምግባራት አሉ የምናውቃቸው። ከዚህ በተጨማሪ መንፈሳዊ ትጋትን ቅድም መንፈሳዊ ልዕልናን አድል ብለን ያወራ ነው መንፈሳዊ ትጋትም ያስፈልገናል። እንግዲህ ጆርናሊስት ማን ነው ሲባል regularly engaged in gathering መረጃ ይሰበስባል ፕሮሰስ ያረጋል ቀደም አናሊሲስ ትንተና ያልነው ነው መሰራጨትም አለበት በተለያየ መንገዱና ይሄ እንግዲህ የህዝቡን የአድማጫችንን የተመልካቻችንን ፍላጎት መሰረት ባደረገ ነው። አሁን የተቸገርነው በሁሉም መስኩ ይሄ ጋዜጠኝነቱና ከአክቲቪዝምነቱ አክቲቪስትነቱ ትንሽ እየተቀላቀለ ተቸግረናልና እሱን የማስተካከል እንግዲህ የራሳችንም አቅም እና የራሳችንን ጥረት የራሳችንን ትጋት ይፈልጋል። ወደ መንፈሳዊ ትጋት መቅረቡ ከዚህ ይገላግለናል። ምክንያቱም እኛ ብቻ ወደ ፈለግነው የሰውን ስሜት እየኮረኮረን እንደ ጎርፍ እንዲፈስ አናደርገው። መረጃውን እንሰጣለን አመነም አላመነም እኛ በሄድንበት መንገድ በተገቢው ሂደት ያጣራነው መረጃ የኛ አውነት እዛች ድረስናትና ያንን ነው መስጠት ወደ እንዳለብን ወደዛ ደረጃ ድረስ እንዳለብን ይገባል። እነዚህ እንግዲህ የሙያው የሚፈልጋቸው ነገሮች ናቸው ሚላልና አንድ ጥሩ ጽሑፍ አገኘሁና ብዙ ጊዜ ስለ ጋዜጠኝነት ስናነሳ ይሄ ኦብጀክቲቪዝም ወገንተኛ ያለ መሆን የምትል ነገር አለችና ይሄ ወገንተኝነት እንዴት ነው? እሚን አንድ ጥሩ ያገኘው ጽሑፍ ባካፈላችሁም ባጋራችሁም ጥሩ ነው ብዬ ነው። Objectivity is a method, a discipline, a habit of mind ይላል። ስለዚህ ከየትም አናመጣው። እኛ ቀደም እንደተነጋገርነው የመነሻችንም ርዕሳችንም ኦርቶዶክሳዊ ነው። ስለዚህ የግድ አንድ ሆነ ደረጃ ላይ ቆመናል። ግን እንዴት ነው እውነትን የምናመጣት? እንዴት ነው ወገንተኛ ወደ ዓለም ሆን ወደ በተቻለን መጠን ወደ እውነት እውነት ነው ወዳል ነው ምንደርስበት ካልን ውስጣችን ያለው የራሳችን ስነ ምግባር ነው። ዘወትር የምናደርገው ደግሞ የአይምሮም ውስጥ ያለ ነገር ነው። በቃ እኔ እምሰራው ለእውነት ነው። ማንንም ይምጣ እውነትን እፈልጋለሁ ብለን እውነትን ለማምጣት እውነትን ለመፈለግ የምናደርገው ጥረት የልምምድ ጉዳይ ነው ማለት ነው። ስለዚህ ምንድነው ወደ እውነት የመድረሻ መንገዳችን ነው ዘዴያችን ነው። ምን ማለት ነው? ምንጮቻችን ናቸው። ከተለያየ አቅጣጫ መረጃዎችን ስንሰበስብ ሁሉም ወገን የየራሱ እውነት እንዳለው እንረዳበታለን። ስለዚህ የሁሉንም እውነት የተለያየ የዛ ጉዳይ ዙሪያ ያሉ አካላትን እውነት የተባለውን ነገር ካቀረብን ውሳኔው
መረጃው ተቀባዩ ይሆናል ማለት ነው። ሌላው ሙያዊ ኃላፊነት እንግዲህ global crises are highly dependent on global media and news media ይላል። ብዙ ጊዜ አንዳንድ ጊዜ መረጃዎች በጣም የሚጮሁባቸው ጊዜዎች አሉ። መረጃዎች ደግሞ ምንም ጉዳዮች ምንም የማይጮሁባቸው ጉዳዮች አሉ። አሁን ዝም ብለን እንየው እኛ ሀገር የነበረው በአለም አቀፍ ሚዲያ የተዘገበበትና የሐማስና የእስራኤል ጉዳይ የተዘገበበትን ሁኔታ ወገን የተያዘበትን ወይም በጣም በተለያየ አቅጣጫ ይደረግበት የነበረውን ሁኔታ ስናየው እውነትም ይሄ የመገናኛ ብዙሃኑን አቅም ምን ያህልነት እያሳየን የመጣ ነው። ሌላው ያው መታቆት ነው የሩዋንዳ ጉዳይ የሚዲያ ጉዳይ ነውና ሚዲያን በደንብ ካልያዝ ነው እንግዲህ ያስተላልቀናል። በደንብ ከያዝ ነው ደግሞ ቅድም ደተያየንበት ወደ መንፈሳዊ ልዕልና እንድንጠጋ ያደርገናል። ከሙያዊ ኃላፊነቶቻችን እንግዲህ ለእውነት ታማኝ መሆን ነው። ቅድም ባነሳነው መንገድ በቃ እውነትን መፈለግ ነው። እውነት ላይ ከው ላንደርስበት እንችላለን። ብዙ ጊዜ የወንጀል ጉዳዮችን ሰምታችሁ ከሆነ ከ10 አመት በኋላ ወይም ከ20 አመት በኋላ ነፃ ሊሆኑ ይችላሉ እነዛ ወንጀለኛ የተባሉ ሰዎች። ግን አሁን ባለው ሁኔታኛ በመንችለው አቅም እውነት ላይ ደርሰናል ካልን ለእውነት ታማኝ ሆነናል ማለት ነውና እስከዛ ድረስ መሄድ አንዱ ሙያዊ ኃላፊነት የምንለው ነው። እንግዲህ የመወያያ ርዕሶችን ማቀበል እንግዲህ መረጃ መስጠት የሚለው ነገር አንዱ ነው። ሰው ተኮር መረጃዎችን አሰባስቦና ተንትኖ ማሰራጨት። እንግዲህ ሰው ተኮር ሰዋዊነት ማጣት የሚባሉት ነገሮች ብዙ ጊዜ ከኛ የጋዜጠኝነት ስራዎች ውስጥ እምናጣቸው የምናጣው ጣዕም ነውና ቁጥር ይሆናል በቃ ተደረገ ሊደረግ ነው ሊደረግ ታስቧል የሚሉት እንደዚህ ትንሽ ሰዋዊ ቅመም የሚያጡት ነገሮች ወደዛ ማምጣቱ አንድ የተሸከመው ሙያዊ ኃላፊነት ነውና ከተለያዩ አንፃር የታዩና የታሹ በደንብ የተተነተኑ ሐሳቡም እንደው ያልተዘራራ በደንብ ፍሰቱን የተጠበቀ መሆን ያለባቸውን ስራዎች ማቅረቡ አንዱ ከሙያዊ ኃላፊነታችን የሚነሳ ነው። ህጋዊ ኃላፊነት እንግዲህ ታቋቸው አላችሁ አሁን አዳዲስ በቅርቡም ተሻሽለውን በአዲስነትም የወጡትን ህጎች መመሪያዎች ፖሊሲዎች ደንቦች እነሱን የማክበር ግዴታ አጫጭር ላይ ያለ የትም ብንሆን አገሪቱ ውስጥ እስካለን ድረስ። ከዚህ በተጨማሪ ደግሞ ቤተክርስቲያን ጉዳዮች ላይ አተኩረን በመንሰራበት ጊዜ የቤተክርስቲያኒቱን ህጎች ደንቦች መመሪያዎች ትውፊቷን ስርዓቷን ታሪኳን ማገናዘብ ይኖርብናል። መዋቅራዊ መረጃዎችን መለየት ነው። ማን ነው ምን አይነት መረጃ መስጠት ያለበት? ዝም ብለን አንዱ እሺ ስላለን ወይም እኔና አናግሩኝ በዚህ ጉዳይ ላይ ስላለን ሳይሆን ትክክለኛው ቤተክርስቲያኒቱ ስርዓት ያላት መዋቅሯም ኃላፊዎችም ያሏት ስለሆነ እንዴት ነው ይሄ የመረጃ ፍሰቱ የመዋቅራዊ ተዋረዱ ሁኔታ ምንድነው የሚለውንም መለየቱና ማገናዘቡ ከስህተትም የመገናኛ ብዙሃናችንን ተአማኒነት ከማሳደግ አንፃር አስተዋጽኦ አለው። ያው ተገቢውን የመረጃ ምንጭ ለይቶ መረጃ መሰብሰቡ ያው እንዳለ ሆኖ ማለት ነው። አስፈላጊ የግንኙነት መረብ መዘርጋት ይሄ አንደኛ ከምንጭ ማቋያ፣ ሁለተኛ ስራም ስንሰራ አይጨንቀንም። ብዙ ጊዜ መገናኛ ብዙሃን ቤተክርስቲያን ተዝምትለን በአላት ሲደርሱ ገና ሲደርስ ወይ ፋሲካ ሲደርስ እንደዚህ በአላት ሲደርስ በቃ ከየት እናምጣው ማንን እንጠይቀው የሚለው በጣም ያስጨንቀናል። ግን ቀደም ብሎ የተዘረጋ የተጠናከረ የግንኙነት መረብ ካለን እሱ መረጃ ለማግኘት የማግኘት እድላችን ትክክለኛ መረጃ የማግኘት አዳዲስ መረጃዎችንም የማግኘት እድላችንን ያሰፋዋልና ይሄንንም ብናየው ስነ ምግባራዊ ኃላፊነቱ እንግዲህ እስካሁን በአብዛኛው ለበርካታ አመታት ልዩነቶቻችንን አንዳችን ካንዳችን እንዴት እንደምንለይ የምንለይበትን መንገዶች ጠበቅ አርገን ጎላ አርገን ስንናገር ቆይተናልና አሁን እስኪ የጋራ የሆኑ ነገሮቻችን ምንድነው የጋራ የሚያደርጉ ነገሮች እነሱን መፈለግ ብንጀምር ይሄ ስነ ምግባራዊ ኃላፊነታችንን እንደዚህ እስከዛሬ ድረስ ይዞን የቆየውን ሚስጥርና ማሰሪያውን ውሉን እናገኛለን የሚል ሐሳብ አለ። በተለይ ከማህበራዊ መገናኛ ብዙሃን መስፋፋት ጋር በተያያዘ የስነ ምግባር ህጎች እንግዲህ ሁላችንም እናቀው እየተጣሱ ነው። ስንዘላለፍ ልክም የለንም
አንዳንዶቻችን እንደው ይሄንን ስድብ ስለመቻላችን ሁሉ በጣም ሲያስገርም ድረስ ምን ጽፋቸው ቃላቶች በጣም መስቅጣጭ የሆኑ መተዋልና ይሄ እንግዲህ በስነ ምግባር ህጎች ራሳችንን ካለ መግዛት ምክንያቱም እዛ ጋር ራሳችንን ያለን ውስጣችን ልባችን እና አይምሮአችን ካልቀጡን ካልመከሩን እዛ ጋር በብእርስምም በድብቅስምም እየተደረጉ የሚሰሩ ስራዎች ሊኖር ይችላሉና ስነ ምግባራዊ ኃላፊነትም ስላለብን እነሱ ማሰብ ነው የጋራ ማህበራዊ እሴቶቻችንን አውቀንም ማሳወቅ ነው እንግዲህ ምን አለን በጋራ ቀደም የጋራ ነገሮቻችንን ለማወቅ የጋራ እሴቶቹን ማወቅም አለብን እንደነዚህ አይነት እሴቶች ያሏቸውን የማህበረሰብ አባላት አጉልቶ ማውጣት ነው በቃ አሁን በተለያዩ ያገራችን ክፍሎች አንድ አይነት ህዝብ ብቻ ማይኖርባቸው በርካታ ከተሞች አሉ። በሃይማኖትም ሊሆን ይችላል በዘርም ሊሆን ይችላል በተለያየ ጉዳይ ላይ አንድ አይነት ወጥ የሆነ ማህበረሰብ ማይኖርባቸው ብዙ ያገራችን ክፍሎች አሉና የነሱን ያኗኗር ሁኔታ እንዴት ነው? እኔ አንድ ስማ ጽድቅ ላይ በጣም በቃ ከውስጥ የማይረሳኝ ርዕስ አለ። አልሐምዱሊላሂ ታቦታችን ገባ አሚል ርዕስ አለና ይሄ ብዙ ነገር ይገልጻል። ማህበራዊ መስተጋብሩን ሊያሳይ ይችላል ብዙ ይሄን በደንብ አርገን እንተነተነው ብዙ ነገር ሊታይ ይችላልና እንደነዚህ አይነት ነገሮችን አይረሰይናተ እኔ አሁን ያ ታሪክ ምንድነው የት ከተማ ነው ወንድናቸው ሴትናቸው ያሉት ብትሉኝ አላስታውስ በጣም ረጅም ጊዜ ነው ማለት 10 አመትም ሊያልፍ ይችላል ግን ርዕሱ ሁሌም አለ ብዙ ሰውም ሲጠቅሰው አያለሁና እንደነዚህ አይነት ነገሮች ጥሩ ናቸው ይያወጣን ማሳየታችን የስነ ምግባራዊ ኃላፊነታችን አንዱ አካል ነው የማክበር መከባበር ማድመጥና መደማመጥ ክህል ሁላችንም እንድንናዳብርባቸውን ለማዳበር የሚያግዙ ስራዎችን ሰርቶ ማሰራጨቱም አንዱ ነው ይሄ እንግዲህ ብዙዎቻችሁ ከመንግስትም ከሌሎች መገናኛ ብዙሃን ስለመጣችሁ አንድ ጊዜ ሆነ ትሬኒንግ ላይ ያገኘው ተሐሳብ ነውና ለምንድነው የምትፈሩት የቤተክርስቲያን ጉዳዮች አንደኛ ስትዘግቡ ያለው የስህተት ብዛት ቀላል ምሳሌ ልንገራችሁ ብፁዕ ቅዱስ አቡነ ማቲያስ ይባልና ከዛ ብፁዕነታቸው ነው የሚሆነው በብፁዕነታቸውና በቅዱስነታቸው መካከል ያለውን ልዩነት አናገናዝበው ማን እንዴት አድሬስ እንደሚደረግ አናገናዝበውምና ከነዚህ አይነትም ስተትንትን ስለሚል ለምንድን ነው ስንላቸው ያነሱልን ሐሳቦች ናቸው ያው ኤዲቶሪያል ፖሊሲያችን ሃይማኖቶቹን በእኩል የማገልገል አላማ ነው ያለው እንግዲህ እኩል የምትለዋ እንግዲህ አንዳንዶች ከሁሉም የበለጠ እኩል የሚሆኑበትን ሁኔታም ያያየን ስለመጣን እቺን ሁኔታ እንግዲህ እነሱ እንደዚህ አርገው አንስተውታል ብዙዎቹ ሐላፊዎች በሙያ ብቃታቸው ሳይሆን ለፖለቲካ ድርጅት ባላቸው ብቃት የሚሾሙ መሆናቸው የፖለቲካው ርዕዮተ ዓለም ርዕሰ ጉዳዩ ስሱ መሆኑ የባለሙያዎች ቤተክርስቲያንን ያለማወቅ ችግር ስለማያውቋት እንዴት አድርገው መታገል እንዳለባቸው አያውቁ ለምን መሰላችሁ እዚህ ጋር ያመጣሁት ይሄንን ችግሮች ዛሬም ልትጋራቸው እናንተም ልትጋራቸው ትችሉ ይሆናል ግን አሁን በኋላ ላይ ምን እናድርግ ስንል እነዚህን ችግሮች እንዴት አልፈን እንወጣቸው ሚለው ላይ እንደው ሐሳብ እንዲያጭር ከሚል አንፃር ነው ያመጣሁት እንግዲህ ምን እናድርግ የውይይት ጉዳያችን ይሆናል አወያያችን በሚመሩን መንገድ ውይይቱ ላይ እንቀጥላለን እግዚአብሔር ይስጥልን